ሰላም ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። ወደ ቪዲዮአችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሳብስክራይብ በማድረግ እንድትጀምሩ ይህን ቪዲዮ እስከ ፍጻሜው ማየት እንዳትረሱ። ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። ኦኬ what does the 19 in COVID-19 refer to? A. There are 90 variants of the coronavirus. B. There are 90 symptoms of the coronavirus disease. C. This is the 19th coronavirus pandemic. D. The coronavirus and the disease it cases were identified in 2019. So, what does mean 19 ኮቪድ-19 ነው የሚለው ጥያቄው 19 ምንን ያመለክታል ነው የሚለው። ሰዎችን ጥያቄ በቀላሉ እንሰራታለን ማለት ነው። እንደምታወቀው 19 ማለት ኮሮና ቫይረስ 2019 ላይ ነው የመጣው። ስለዚህ ዲ ነው መልሳችን ማለት ነው። ኦኬ there are 90 variants of the ኮሮና ቫይረስ ስለ ኮሮና ቫይረስ አይነቶች አይደለም 19 የሚገልጸው። there are 90 symptoms ምልክቶች ምናምን 19 አሉ። እሱ ምልክት አይደለም። ፓንደሚክ ነው ይላል። ይሄ ምልክት አይደለም። the coronavirus and the disease it cases were identified in 2019 ስለዚህ ዲ ላይ ያለው ነው መልሳችን ማለት ነው። ኦኬ አምስተኛ ጥያቄው ምን ይላል? which of this is not a common COVID-19 symptom? So A. blurred vision, B. cough, C. unusual fatigue, D. fever, E. inability to taste or smell. የኮቪድ-19 ኮመን የሆነ ሲምፕተም ያልሆነ የትኛው ነው ነው የሚለው። ስለዚህ መልሳችን እናየዋለን። A. blurred vision is not commonly listed as symptom of COVID-19. B. cough ደግሞ እንደምታውቀው ኮቪድ-19 ያለበት ሰው ካፍን ያሳያል ማለት ነው። ሲ ደግሞ unusual fatigue ያልተለመደ አይነት ድካም ምናምን የምንለው ይሄም አለ። ዲ ፌቨር ባዲ ቴምፕሬቸር ራይዝ ማድረግ ነው ወይም ኤሊቬሽኑ መጨመሩ። ኢ ኢናቢሊቲ ቱ ቴስት ኦር ስሜል የማሽተት ወይም የመቅመስ አቅም መቀነስ ወይም አለመቻል ነው ማለት ነው። ስለዚህ ብለርድ ቪዥን ከኮቪድ-19 ጋር ምንም የሚያገናኘው ነገር የለም ማለት ነው። መልሳችን ኤ ነው ማለት ነው። ኦኬ ስድስተኛ ጥያቄ which of the following polysaccharide has no structural function? ፖሊሳካራይድ ሆኖ ስትራክቸራል ፋንክሽን የሌለው የትኛው ነው ነው የሚለው። ኤ ቺተን፣ ቢ ግላይኮጅን፣ ሲ ሴሉሎስ፣ ዲ ሚውሬን። ስለዚህ ይሄ አይ ቲንክ የ11ኛ ክፍል ይመስለኛል እዛ መጽሐፋችሁ ላይ ያለ በግልጽ ተዘርዝረው ቁጭ ብለዋል። ግን ያን ሪፈር አድርጋችሁ ብታዩላችኋለሁ። ግን መልሱን እንየው። መልሱን ከማየታችን በፊት እስቲ ምንድን ናቸው የሚለውን ነገር እንያቸው። ግላይኮጂን is a complex carbohydrate that is stored in the liver and muscle as a form of energy. ግላይኮጂን የምንለው ኮምፕሌክስ ካርቦሃይድሬት ነው፣ የፖሊሳካራይድ የምንለው ግን እንደምንድን ነው የሚጠቅመው? አስ ስቶሬጅ ነው። የሰዎች አኒማልስ ካርቦሃይድሬትን ስቶር የሚያደርጉበት ነው ማለት ነው። ኦኬ ዴን ዋት ቺቲን is a complex carbohydrate that is found in the exoskeleton of insects and crustaceans as well as in the cell wall of fungi. ቺቲንም የምንለው ኮምፕሌክስ ካርቦሃይድሬት ነው። ይሄም የሚገኘው በኢንሴክቶች ኤክሶስኬለተን ክራስታሺያን የሚባሉት ላይ ነው። as well as ሴል ዎል ኦፍ ፋንጋይ ላይ ይገኛል። ስለዚህ ስትራክቸራል ፈንክሽን አላቸው ማለት ነው ቺቲኖቹ ማለት ነው። ኦኬ cellulose is a complex carbohydrate that is the main component of plant cell wall. It provides rigidity and strength to plant cell. ሶ እዚህ ጋርም ሴሉሎስ እንደምታዩት ኮምፕሌክስ ናቸው። እዚህ ጋር የተዘረዘሩት ሁሉም ኮምፕሌክስ ናቸው። አሁን እዚህ ጋር ሴሉሎስ ደግሞ ምንድን ነው? የፕላንት ሴል ዎል ኮምፖነንት ነው ማለት ነው። ሴል ዎል ከሴሉሎስ ነው የሚሰራው እና ምንድን ነው የሚያቀርበው የሚለው ኢት ፕሮቫይድስ ሪጂዲቲ ኤንድ ስትሬንግዝ ፕላንት ሴሎች ጠንካራ እንዲሆኑ እና ሪጂድ እንዲሆኑ ይጠቅማቸዋል ማለት ነው። Murin is also known as peptidoglycan. Is a complex carbohydrate that is found in the cell wall of bacteria. It provides support and protection for bacterial cell. Murinም እንትን ነው። ስለዚህ መታችን I'm fine.